ሰላም እንዴት ናችሁ? በዚህ ቪዲዮ የምንመለከተው በጂፒኤስ የተሰበሰበን ኤክሴል ዳታ እንዴት አድርገን ወደ ላይን እና ፖሊጎን መቀየር እንደምንችል ይሆናል ማለት ነው። ለምሳሌ አሁን ወተርሼድን ደሊኔት ለማድረግ በጂፒኤስ የተሰበሰበ ዌይፖይንት ዳታ ሊኖር ይችላል። ያንን ዳታ በቀላሉ እንዴት አድርገን ወደ ፖሊጎን ዳታ መቀየር እንደምንችል እናያለን ማለት ነው። ስለዚህ መጀመሪያ ኤክሴል ዳታ ይኖረናል። ይሄን ኤክሴል ዳታ ሴቭ እናደርጋለን። ለምሳሌ ጂፒኤስ 1 2 ብዬ ሴቭ ላድርገው። CSV ኮማ ዴሊሚትድ የሚለውን ሴቭ አስ ታይፑን CSV ኮማ ዴሊሚትድ ብዬ መርጣለሁ። ዜን ሴቭ ላለው ማለት ነው። የስ ላለው ሴቭ አደረኩት ማለት ነው። ከዚህ በኋላ አርክማፕ ከፍትና ይሄን ኤክሴል ዳታ አድ አደርገዋለሁ ማለት ነው። በዚህ ቱቶሪያል የሚለው ውስጥ ጂፒኤስ ዳታ ኢምፖርት ጂፒኤስ 1 2 ብዬ ነው ሴቭ አደረኩት። አድ አደርገዋለሁ ማለት ነው። ከዛ እዚህ ቴብል ኦፍ ኮንቴንት ላይ ሺቱ ኢምፖርት ሆኖልኛል። ይሄን እዚህ ጋር ራይት ክሊክ አደርጋለሁ። ከዛ በኋላ አድ ዲስፕሌይ ኤክስ ዋይ ዴታ የሚል አማራጭ አለ። እሱን ክሊክ አደርጋለሁ። ከዛ በኋላ ኤክስ ፊልድ ኤክስ ነው፣ ዋይ ፊልድ ዋይ ነው። እዚህ ጋር መጀመሪያ ቀደም ስለሰራው ፕሮጀክት ኮኦርዲኔት ወይም ስፓሻል ሪፈረንሱን ኢምፖርት አድርጎልኛል። ነገር ግን መጀመሪያ ሲሰሩ አናውን ኮኦርዲኔት ሲስተም የሚል ነው የሚመጣላችሁ እዚህ ዲስክሪፕሽን ቦክስ ውስጥ ማለት ነው። ስለዚህ ኤዲት ብላችሁ ኮኦርዲኔት ሲስተማችሁን ተመርጡና ሴሌክት አድርጋችሁ ኦኬ ትላላችሁ ማለት ነው። እዚህ ፕሮጀክት ኮኦርዲኔት ሲስተም ትገባላችሁ። UTM WGS 1984 UTM ዞን ኖርዘርን ሄሚስፌር UTM ዞን 37 WGS 1984 UTM ዞን 37 ኖርዝ ትመርጣላችሁ። ከዛ ኦኬ ትላላችሁ። አሁንም ኦኬ ትላላችሁ ማለት ነው። ስለዚህ በኤክሴል ዳታ ኢምፖርት ስናደርገው ይሄን ይመስላል ማለት ነው። ከዚህ በኋላ የምናደርገው ምንድነው? እዚህ ጂፒኤስ CSV ኢቨንትስ የሚለው ላይ ራይት ክሊክ እናደርግና ወደ ሼፕ ፋይል ኤክስፖርት እናደርገዋለን። ራይት ክሊክ እናደርጋለን፣ ዳታ ኤክስፖርት ዳታ እንላለን ማለት ነው። ከዛ እዚህ ብራውዝ ክሊክ እናደርግና ሴቭ የምናደርግበትን ቦታ እንመርጣለን። ይሄንን ጂፒኤስ ዌይፖይንት ጂፒኤስ ዌይፖይንትስ ማለት እችላለሁ። ከዛ እዚህ ጋር ሴቭ አስ ታይፑን ክሊክ አድርጌ ሼፕ ፋይል መርጥለታለሁ ማለት ነው። ዜን ሴቭ እለዋለሁ፣ ኦኬ እለዋለሁ ማለት ነው። ከዛ yes እለዋለሁ። አሁን ወደ ሼፕ ፋይል ኤክስፖርት አደረኩት ማለት ነው። ይሄ ጂፒኤስ CSV ኢቨንትስ የሚለው ፋይል አያስፈልገኝም ማለት ነው። ከዚህ በኋላ ምንድነው ማድረገው? ይሄንን መጀመሪያ ወደ ላይን ፊቸር ቀይረዋለሁ ማለት ነው። ወደ ላይን ፊቸር ለመቀየር ምንድነው ማድረገው? መጀመሪያ እዚህ አርክ ቱል ቦክስ ላይ ክሊክ አደርጋለሁ። ከዛ አርክ ቱል ቦክስ ውስጥ ዳታ ማኔጅመንት ቱልስ የሚል አለ። ዳታ ማኔጅመንት ቱልስ የሚለው ጋር ገባለሁ። ከዛ በኋላ ፊቸርስ የሚል ቱል ሴት አለ እዚህ ጋር፣ እሱ ላይ ክሊክ አደርጋለሁ። ከዛ ፊቸርስ ከሚለው ስር ፖይንትስ ቱ ላይን የሚል አማራጭ አለ። እሱ ላይ ዳብል ክሊክ አደርጋለሁ። ኢንፑት ፊቸርስ የሚለው ላይ ጂፒኤስ ይሄን ዳታውን አስገባለሁ። አውትፑት ፊቸር ክላስ የት ጋር ነው ሴቭ የምናደርገው፣ ማን ብለን ነው ሴቭ የምናደርገው የሚለው ነው። ለምሳሌ
ላይን ብዬ ሴቭ ላድርገው እዚህ ጋር ነው ሴቭ ማድረግ የፈለኩት then ሴቭ ላለው ማለት ነው ከዛ እቺ ክሎዝ ላይን የምትለዋን ቲክ አደርጋለሁ then ኦኬ ለዋለው ማለት ነው ኦኬ አሁን እዚህ ጋር እንደምትመለከቱት ፖይንቶችን በላይን ጆይን አድርጎልኛል ማለት ነው ላይኑን ክሬት አደረኩት ማለት ነው ስለዚህ ለምሳሌ አሁን ሪቨር ሊሆን ይችላል ሮድ ሊሆን ይችላል በጂፒኤስ ዳታ የተሰበሰበን ዌይ ፖይንት በዚህ መልኩ ላይን ፊቸሩን ክሬት ማድረግ እንችላለን ማለት ነው ከዚህ በኋላ ምንድነው ይሄ የወተርሼድ እንደልኔት ለማድረግ የተሰበሰበ ዳታ እንዴት አድርገን ወደ ፖሊጎን እንቀይረዋለን ነው ስለዚህ ከላይኑ ላይ ነው ፖሊጎኑን ክሬት የምናደርገው ማለት ነው እንዴት ነው የምናደርገው እዛው ዳታ ማኔጅመንት ቱልስ ውስጥ እንገባለን ፊቸርስ የሚለው ውስጥ እንገባና ፊቸር ቱ ፖሊጎን የሚል አማራጭ አለ ፊቸር ቱ ፖሊጎን ዳብል ክሊክ እናደርጋለን እሱ ላይ ከዛ ኢንፑት ፊቸር ላይን ብዬ ክሬት ያደረኩትን አስገባለታለሁ output feature class የሚለውን የት ጋር ሴቭ እንደማደርገው መርጣለሁ ማለት ነው ለምሳሌ watershed areas ነው watershed ልበልና ሴቭ then ኦኬ ለዋለሁ ስለዚህ በቀላሉ ወደ ፖሊጎን ፊቸር ቀየርኩት ማለት ነው ከዚህ በኋላ ይሄን ፊቸር ተጠቅሜ ሌሎች ተያያዥ ስራዎችን መስራት እችላለሁ ማለት ነው ኤሪያውን አትሪቢዩት ቴብል ጋር ኤሪያውን ካልኩሌት ማድረግ እችላለሁ ለምሳሌ ዳብል ኤሪያውን እዚህ ጋር ራይት ክሊክ አድርጌ ካልኩሌት ጂኦሜትሪ ስኩዌር ኪሎሜትር ሊሆን ይችላል በሄክታር ሊሆን ይችላል በመትፈልጉት ዩኒት ካልኩሌት ማድረግ ትችላላችሁ ማለት ነው ስለዚህ በዚህ መልኩ የተሰበሰበን ጂፒኤስ ከፊልድ የተሰበሰበን ጂፒኤስ ዌይ ፖይንት ዴታ ወደ ላይን እና ወደ ፖሊጎን መቀየር እንችላለን ማለት ነው